የዓለም አቀፍ የትምህርት ምዘናና የፈተናዎች ኤጀንሲ ዋና ዳይሬክተር አቶ አራያ ገብረ እግዚአብሔር ለቃለ መጠይቁ ፈቃደኛ ስለሆኑ እናመሰግናለን። የዘንድሮ የ10ኛ ክፍል ብሔራዊ ፈተና እንዲሁም የከፍተኛ ትምህርት ተቋም መግቢያ ፈተና በቁሳቁስ በህትመት እንዲሁም በማሰራጨት ላይ ያሉ ሂደቶች ምን ደረጃ ላይ ናቸው? 2866 የፈተና ጣቢያ ያስረኛ አለን። የ1066 ደግሞ የ12ኛ አለን። በዚህ መስመር የሚሄዱ ቁሳቁሶች በሙሉ መርስ መስጫ የፈተና ወረቀቶች ሌሎችም ቁሳቁሶች ተዘጋጅተው ለጉዞ ሬዲ ሆኗል። ፈታኝ ተፈታኝ እንዲሁም ከመፈተኛ ተቋማት ጋር ተያይዞ ያሉ ሂደቶች ምን ላይ ናቸው? ምናልባት ተፈታኝ ስንል ተፈናቃዮችንስ በመልኩ ነው የምታስተናግዱት? በዚህ ፈተና ላይ እነሱ አሁን ተምረው ተራይተው ለፈተና ብቁ ናቸው ሲባል ሲወሰን በአግባቡ ይፈተናሉ። ይሄ አመት በአመት አንድ ጊዜ የሚሰጥ ነው። አይፈተኑም ግን ማለት አይደለም። በአግባቡ ጥያቄው ሲመጣ ትምህርታቸውን አሟልተው ተመዝግበው ሲታወቅ ፍቃድ ተጠይቆላቸው ሲፈቀድ ኤኒታይም ለመፈተን ዝግጁ ነን። በዚህ የፈተና ሂደት ውስጥ ሊያጋጥሙ ይችላሉ ተብለው የተለዩ ስጋቶች ካሉ ምንድን ናቸው? ስጋቶች ሲባሉ ተነጥረው ወጥተዋል። ምን ምን ሊያጋጥሙን ይችላሉ? ለምሳሌ የአካባቢ ተጽዕኖዎች ሊኖሩ ይችላሉ። መምህራንም ሌሎችም አንድ ሁለተኛ ከጸጥታው ጋር ቅድም ካነሳሹ ጋር የሚያጋጥሙ ነገሮች ሊኖሩ ይችላሉ። ስለዚህ እነዛን ነጥሮ ለይቶ አውጥቶ ዲስከስ የተደረገበት ስለሆነ አንድ ሰው ግን ተፈታኙ በተለይ ብሔራዊ ፈተና ብቻ ስለሆነ ራሱን ረብሾ የሚገባበት ሂደት አለ። ከመደበኛ የክፍል ፈተና ውጭ አይሆንም። ምክንያቱም መነሻችን እኛ ስርዓተ ትምህርቱ ነው። ሚኒማም ለርኒንግ ሚኒማም ሌቭል ሊያገኙት ይችላሉ ብለን ነው የምናስበው። ከአካባቢ ተጽዕኖ ራሳቸውን ጠብቀው ይሄ ሶሻል ሚዲያውም ጫና ሊሆን ይችላል። ሌሎችም ፌክ የሆኑ መልሶች ባለፈው አመት ሲሰጡ ነበረ። አሁንም እንደዛ ሊያጋጥም ይችላል። ማወናበድ፣ ይሄ ችግር አለ ብሎ ለመረበሽ የሚደረግ እንቅስቃሴዎች ሊኖሩ ይችላሉ። ከውጭም ከውስጥም የሚመጡ ጫናዎችን ተቋቁሞ ሰው በተረጋጋ መንፈስ ፈተናው መስራት ያለበት ይመስላል። ምክንያቱም የአመቱ የስራ ውጤት ሲሰራ የነበረ ነው። ፈተናው አሁን ነው የኛ ፈተና፣ አሁን በእጃችን። ከዚህ በኋላ የወላጅም ነው የህብረተሰቡም ነው በየአካባቢ ያሉትም መስተዳደር አካላት ቀጣይ ትምህርትና ቀጣይ ስልጠና ስላለ ያንን ለማስቀጠል እና አገር እንደ አገር እንድትቆይ ለማድረግ መደገፍ ያለባቸው ይመስለኛል። እና መልካም የፈተና ጊዜ እንዲሆንላቸውም እየተመኘው ሁሉም ድጋፍ እንዲያደርግላቸው ጠይቃለሁ።